መጽሐፈ ምሳሌ ምዕራፍ 3 ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዜን ይጠብቅ። ብዙ ዘመናትና ረጅም ዕድሜም ሰላምም ይጨምሩልሃልና ምሕረትና እውነት ከአንተ አይራቁ። በአንገትህ ሰራቸው፣ በልብህም ጽላት ጻፋቸው። በእግዚአብሔርና በሰው ፊት ሞገስና መልካም ዝናን ታገኛለህ። በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድ ሁሉ እርሱን ወቅ፣ እርሱም ጎዳናህን ያቀናልሃል። በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ፣ ከክፉም ራቅ። ይህም ለሥጋ ፈውስ ይሆንልሃል፣ ለአጥንትህም ጠገን። እግዚአብሔርን ከሀብትህ አክብር፣ ከፍሬህም ሁሉ በኩራት። ጎተራህም እህልን ይሞላል፣ መጥመቂያህም በወይን ጠጅ ሞልታ ትረፈረፋለች። ልጄ ሆይ እግዚአብሔርን ተግሳጽ አትናቅ፣ በገሠጸህም ጊዜ አትመረር። እግዚአብሔር የወደደውን ይገሥጻልና አባት የሚወደውን ልጁን እንደሚገሥጽ። ጥበብን የሚያገኝ ሰው ምስጉን ነው፣ ማስተዋልንም ገንዘቡ የሚያደርግ። በወርቅና በብር ከመነገድ ይልቅ በእርሷ መነገድ ይሻላልና፣ ከቀይ ዕንቁም ትከብራለች፣ የተከበረም ነገር ሁሉ አይተካከላት። በቀኟም ረዥም ዘመን ነው፣ በግራዋም ባለጠግነትና ክብር። መንገዷ የደስታ መንገድ ነው፣ ጎዳናዋም ሁሉ ሰላም ነው። እርሷ ለሚዟት የሕይወት ዛፍ ናት፣ የተመረኮዛት ሁሉ ምስጉን ነው። እግዚአብሔር በጥበብ ምድርን መሠረተ፣ በማስተዋልም ሰማያትን አጸና። በእውቀቱ ቀላያት ተቀደዱ፣ ደመናትም ጠልን ያንጠባጥባሉ። ልጄ ሆይ እነዚህ ከዓይኖች አይራቁ፣ መልካም ጥበብንና ጥንቃቄን ጠብቅ፣ ለነፍስህም ሕይወት ይሆናሉ፣ ለአንገትህም ሞገስ። የዛን ጊዜ መንገድህ ተማምነት ትሄዳለህ፣ እግርህም አይሰናከልም። በተኛም ጊዜ አትፈራም፣ ትተኛለህ፣ ቅልፍም የጣፈጠ ይሆንልሃል። ድንገት ከሚያስፈራ ነገር ከሚመጣውም ከጥፋት ኃይል አትፈራም። ድንገት ከሚያስፈራም ነገር ከሚመጣም ከኃጢአን ጥፋት አትፈራም። እግዚአብሔር መታመኛ ይሆናልና እግርህን እንዳይጠመድ ይጠብቀሃልና። ለተቸገረ ሰው በጎ ነገርን ማድረግ አትከልከል፣ ልታደርግለት የሚቻል ሲሆን። ወዳጅን ሂድና ተመለስ፣ ነገ እሰጥሃለሁ አትበለው፣ በጎ ነገር ማድረግ ሲቻልህ። በወዳጅ ላይ ክፉ አትስራ፣ እርሱ ተማምኖ ከአንተ ጋር ተቀምጦ ሳለ። ከሰው ጋር በከንቱ አትጣላ፣ እርሱ ክፉ ካልሰራብህ። በግፈኛ ሰው አትቅና፣ መንገዱን ሁሉ አትምረጥ። ጠማማ ሁሉ በእግዚአብሔር ፊት ርኩስ ነውና፣ ወዳጅነቱ ግን ከቀኖች ጋር ነው። የእግዚአብሔር መርገም በኃጥአን ቤት ነው፣ የጻድቃን ቤት ግን ይባረካል። በፌዘኞች እርሱ ያፌዛ፣ ለትሑታን ግን ሞገስን ይሰጣል። ጠየባን ክብርን ይወርሳሉ፣ የሰነፎችን ከፍታቸው ግን መዋረድ ነው። Thank you.